ተማሪዎች አሁን ደግሞ የምንማረው እንደዚህ አይነት ኢንኢኳሊቲ ወይም ያለኩልነት ተሰጥቶን ያለኩልነት ያልነው ችኛው እኩል ይሆናል የምትለዋ ምልክት ሳትኖር ቀርታ እዚህ ትልቅ ይበልጣል ያንሳል የምትለዋ የሚሉት ምልክቶች ተተክተው ያሉበት የሂሳባዊ አረፍተ ነገር ሲሰጠን ወይም ጥያቄው እንድንመልስ ስንገደድ ማለት ነው። እና ይሄ ኢንኢኳሊቲ ይባላል። እና አሁን የኤክስን ዋጋ አገኙን ብንባል ምን እናደርጋለን? እና ብዙ ጊዜ ያለፈው ቪዲዮዎች ላይ ወይም ያለፈው ትምህርታችን ላይ ስለ ኢኩዌሽኖች ወይም እኩልታዎች ስንማር የተጠቀምንባቸውን ህግ በብዛት እንጠቀምና ከዛ ደግሞ እነዚህ እኩል ያልሆኑት እነዚህ እኩል ይሆናል የሚለው ምልክት ቀርቶ እነዚህ አፋቸውን የከፈቱ ምልክቶች ላይ ስንደርስ ግን የተለያዩ በፊት ያላየናቸው ህጎች ሊመጡ ይችላሉ። በፊት ማለት ኢኩዌሽኖች ላይ ወይም እኩልታዎች ላይ ያላየናቸው ህጎች ይመጣሉ። እነዛ ህጎች በተለይ አንዱ በጣም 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 አስፈላጊ የሆነ ህግ በተለይ በኔጌቲቭ ቁጥር በቀኝ በኩል ማለት በግራ በኩል እና ካበዛን በቀኝ በኩል ማብዛት ይኖርብናል። ያው ይሄ ህግ ነው። እና በኔጌቲቭ ቁጥር ካበዛን ወይም ካካፈለን ግን እችኛዋ አፏን ወደ ግራ ከከፈተች ወይም ግሬተር ዳን ከሆነች ወደ ሌስ ዳን መለወጥ አለባት። እንትኑ ተቃራኒዋ መሆን አለባት ማለት ነው። አሁን ይሄንን በተለያዩ ይሄንን ህግ በኔጌቲቭ ኢንኢኳሊቲው በኔጌቲቭ በግራ በኩልም በቀኝ በኩልም በኔጌቲቭ ቁጥር ሲባዛ ወይም ሲካፈል እችኛዋ ወደ እችኛዋ ትቀየራለች። ወይም ደግሞ አጀማመራችን ከዚች ከሆነ ወደዚች ትቀየራለች። እና ይህን ህግ የሚያሳዩንን የተለያዩ ምሳሌዎችን እንሰራለን ማለት ነው። እስቲ ከዚህ ምሳሌ እንጀምር። 3x ሲቀነስ 1 ይበልጣል ከ5 ወይም 3x በእንግሊዝኛ ሲነበብ ይሄ ሂሳባዊ አረፍተ ነገር 3x minus 1 is greater than 5 ነው የሚለን። እና ልክ እንደ ኢኩዌሽን ብንሰራው በመጀመሪያ እንግዲህ ሁሌም ቢሆን ኤክስን ለብቻዋ ለማድረግ ወይም ደግሞ እቺ ቫሪያብላችንን ኤክስ ለብቻዋ ለማድረግ ነው ፍላጎታችን። እንዴት ነው እቺን ለብቻዋ ልናደርጋት የምንችለው? ይሄንን ተርም በመጀመሪያ እናስወግዳለን። ሲቀነስ አንድ የሚለውን ሲቀነስ አንድን ለማስወገድ ምንድን ነው የምናደርገው? በግራ በኩል ወይም በሌፍት ሃንድ ሳይድ ሲደመር አንድ ማድረግ ነው። ስለዚህ እዚህ ጋር ሲደመር አንድ ብናደርግ በራይት ሃንድ ሳይድ ወይም ደግሞ በቀኝ በኩልም ግድ ይለናል ሲደመር አንድ ማድረግ። ስለዚህ እዚች ጋር በግራ በኩል ወይም ሌፍት ሃንድ ሳይድ 3x ትቀረናለች። ይበልጣል ከ5 ሲደመር አንድ ስንት ነው? እዚህ ጋር ማለት ነው 5 ሲደመር 1 6 ነው። 6 ከዛ አሁን ይሄኛው የሶስት ኤክሶች ዋጋ ነው። የሶስት ኤክሶች ዋጋ ከስድስት ይበልጣል ነው የሚለን። እና አሁን ይሄ የሶስት ኤክሶችን ዋጋ አይደለም እኔ የምፈልገው፣ ኤክስን የኤክስን ዋጋ ለብቻዋ እንድትሆን ነው የምፈልገው። ስለዚህ ወይ በሶስት ማካፈል አሊያም በአንድ ሶስተኛ ማባዛት ነው የሚያስገድደኝ። ስለዚህ አሁን ለምሳሌ በሶስት ባካፍል፣ በሌላ ቀለም ላድርገው፣ በአረንጓዴ ባደርገውስ፣ በሶስት ባካፍል በቀኝ በኩል በሶስት ስላካፈልኩኝ በግራ በኩልም ማለት በግራ በኩል በሶስት ስላካፈልኩኝ በቀኝ በኩልም በሶስት ማካፈል አለብኝ። ስለዚህ ስድስትን በሶስት ላካፍል። ሶስት ሲካፈል ለሶስት አንድ ነው። ኤክስ ለብቻዋ ትቀርልኛለች። ስለዚህ ኤክስ ከስድስት በሶስት ሲካፈል ሁለት ነው። ስለዚህ ኤክስ ከሁለት ትበልጣለች ማለት ነው። አሁን ልብ ብላችሁ ከሆነ ቅድም ከሰራ ነው ስሌት ጋራ፣ ቅድም ማለት ከኢኩዌሽኖች ጋራ ወይም ከእኩልታዎች ጋራ የሰራናቸውን ስሌቶች በጠቅላላ ተጠቅመንባቸዋል። እና ምንም አዲስ ነገር አላየንም። ለምንድን ነው ምንም አዲስ ነገር ያላየነው? በሶስት ስናካፍል እዚህ ጋር ሶስት ስናካፍል ያው ሶስት ፖዚቲቭ ቁጥር ስለሆነ ልክ ከኢኩዌሽን ጋር ያየነውን ስሌት ነው የምናየው ማለት ነው። በሶስት ስናካፍል ግን በኔጌቲቭ ቁጥር ብናካፍል ኖሮ እቺኛዋ ትቀየር ነበረ፣ እቺ ምልክት ትቀየር ነበረ። ግን በዚህ ምሳሌ ላይ በኔጌቲቭ ሳላካፈልን ወይም በኔጌቲቭ ሳላባዛን እቺኛዋ ምልክት አትቀየርም ማለት ነው።